አቶ ታምራት ላይኔ የቀድሞው ኢትዮጵያ ጠቅላይ ሚኒስትር ምንም እንኳን ከሀገር ርቀው ቢሆኑም ኢትዮጵያን ጉዳይ በቅርበት ከሚከታተሉ ወገኖች አንዱ ነው። በአሁኑ ወቅት ኢትዮጵያ ውስጥ ተከስቶ ያለውን ወቅታዊ ሁኔታ ላይ ያሉት አታይ ምን ይመስላል? ተነስልኝ ወንድሜ ካሳሁን አመሰግናለሁ ስለዚህ ውይይት። ግጥነው ስለ ኢትዮጵያ ሁኔታ በተለይ ደግሞ አሁን እየተከታተልኩ ነው። እኔ አሁን ያለው ሁኔታ የቅርቡን ሁኔታ እንኳን ብናይ በዚህ በአማራ ክልል እየተካሄደ ያለውን ሁኔታ ያው ማንንም እንደሚያውቀው በጣም አሳሳቢና አስቸጋሪ ሁኔታ ውስጥ ነው ያለው። ህዝቡ ጥያቄ አንስቷል። እኔ እንደሚመስለኝ ይሄ ጥያቄ የህዝብ ጥያቄ ነው። የህዝብ ጥያቄ መሆኑም የሚያመለክተው በአማራ ክልል ውስጥ በብዙ ቦታዎች አሁን እንደምከታተለው ሌላው ቀርቶ በወረዳ ከተሞች እንኳን ሳይቀር ከዛም በታች ወይ ተንቀሳቀሰበት ጥያቄ ነው። ከመንግስታዊ መብትም ነው ይሄንን ጥያቄ ለማንሳት። በሌላ በኩል ግን ከኢህአዴግ መንግስት በኩል እየተሰጠ ያለው ምላሽ በጣም አሳሳቢ ነው፣ አሳዛኝም ነው። ዛሬ እንደውም ሰምቼ ነበር ከዛው የተገኙ አንዳንድ ሁኔታዎችን የሚያመለክቱ ነገሮች እና ወታደሮች የበለጠ ወደ ክልል ውስጥ እየገቡ ነው። በአንዳንድ ቦታዎችም ተኩስም አለ፣ ሰዎችም እየሞቱ ነው። እንደመሰለኝ ወደ ወር ወይም ከዛ በላይ የሆነው ነው አሁን የተጀመረ ከጎንደር ጀምሮ ጎንደርን ጎጃምን በሙሉ እያዳረሰ ነው አሁን እና ወደ ሌሎችም ቦታዎች ገና የሚዛመት ነው የሚመስለው። ምላሹ ግን በእኔ አስተያየት ተገቢም ትክክለኛም አይደለም። ብዙ ሰው የሞተ ደም እየፈሰሰ ነው ያለው እና በጣም አሳዛኝ ሁኔታ ነው ያለው። እንደምናውቀው ከዚህ በፊት ቀደም ብሎ በኦሮሚያ ክልል ውስጥ ተመሳሳይ የህዝብ እንቅስቃሴ ነበረ። ያ የህዝብ እንቅስቃሴም በአግባቡ ሳይፈታ ነው አሁን ይሄኛው ደግሞ የተደገመው። ምናልባትም በዚህ በአማራ ክልል እየተካሄደ ያለውን እንቅስቃሴ የጠበቁትም አይመስለኝም። በኦሮሚያ ይደረግ የነበረውን የህዝብ እንቅስቃሴ እና የህዝብ ጥያቄ ትክክለኛ ባልሆነ መንገድ ለጊዜው ገተነዋል ብለው አስበው ነበር ይመስለኛል። ነገር ግን ሊገታ ሳይችል ቀርቶ አሁን ምላሹ ከዛም የባሰ ሆኗል እና በሁሉም ቦታዎች በኦሮሚያም በዚህም መንግስት የሚሰጠው ምላሽ ከዚህ በፊት ኢህአዴግ ለህዝብ የቆምኩ ነኝ፣ በተለይ ለአርሶ አደሩ የቆምኩ ነኝ፣ የህዝብ ጥያቄን ለመመለስ ነው የታገልኩት እያለ ብዙ ጊዜ የሚናገረውን ዲፋ የሚያደርግ ይሄንን እንዳልሆነ የሚያመለክት በጣም አሰቃቂና በጣም አሳዛኝ ድርጊት ነው እየተከናወነ ያለው። ይህ ሁኔታ ደግሞ እንደሚቀጥል ነው የሚመስለው። ጠቅላይ ሚኒስትሩ የሰጡትን ጋዜጣዊ መግለጫ ተከታትዬ ነበር። ኢህአዴግ ምክር ቤት እና ከዛም በፊት ስራ አስፈጻሚ የሰጣቸው መግለጫዎችም ሰምቻለሁ እና ምንም የተለወጠ አካሄድ እና የተለወጠ አተያይ ያለ አይመስልም። በዛው መንገድ የቀጠለ ነው የሚመስለው። በኃይል በመጠቀም በወታደራዊ እርምጃዎች በመጠቀም ጠቅላይ ሚኒስትሩም አሁን አዝዣለሁ ብለው የተናገሩት ኢህአዴግ ስብሰባው ላይ የወሰኑት ነገር ነው የሚሆነው ብዬ የማምነው። በኃይል የመፍታት ጉዳይ ነው አሁንም እየቀጠለ ያለው። ጠቅላይ ሚኒስትር ኃይለ ማርያም የሰጡትን መግለጫ አንስተዋል። ወቅቱ ጉዳይ ላይ አስመልክቶ አንዱ ለዚህ ግጭት መንስኤ የማንነትና የድንበር ጥያቄዎች ናቸው፣ እነኛም ህግና ስርዓቱን ጠብቀው ምላሽ ያገኛሉ፣ በተለይም በአማራና በትግራይ ክልል የተፈጠሩ የድንበር ጥያቄዎች በከፍተኛ ባለስልጣናት አስቸኳይ የሆነ ምላሽ ይሰጣቸዋል የሚሉ ቃላቶችን ተጠቅመዋል። በዛ መልክ እንደሚፈቱ እየተናገሩ ነው። አንዱ ሰበብ የሆነው የዚህ የወልቃይት ጠገዴ የማንነት እና ድንበር ጉዳይ ነው። ከዚህ በፊት የነበረው ግንዛቤ ምን ነበር? ቀደም ብሎ እርሶ በኢህአዴግ ውስጥ በነበሩበት ወቅት በወልቃይትና ጠገዴ ላይ የተወሰኑ ውሳኔዎች ከአማራው ክልል ወደ ትግራይ ክልል እንዲሄዱ የተደረገው በምን ምክንያት እንደሆነ የሚያስታውሷቸው ነገሮች አሉ? የወልቃይት ጠገዴ እና የአካባቢው ጉዳይ እና እንዲሁም ደግሞ በወሎ ውስጥም የኮረም ያላማጣ እና ተወሰነ የቆቦ አካባቢ ጉዳይ በፊት በረሃ በነበርንበት ጊዜም ይነሳ የነበረ ጉዳይ ነው። እንደዚህ ጎልቶ የወጣ ባይሆንም እንደሚታወቀው የህወሓት ድርጅት ከመጀመሪያው አካባቢ እስከ ተወሰነ ጊዜ ድረስ ቢያንስ በይፋ በኋላ ደግሞ በድብቅ ልለው ይችላለሁ የወልቃይት አካባቢን እና የኮረም አላማጣ ተወሰነ ቆቦ አካባቢን
እነሱ ባለውሃ ምላሽ ብለው ይጠሩታል። ይሄ አካባቢ የትግራይ ነው የሚል እምነት ነበራቸው ገና ሲመሰረቱ ጀምሮ። እና ህዝቡንም ታጋዩንም በዛ መንገድ ያስተምሩት ነበር። ሌላው ቀርቶ ትግራይ ውስጥ አንዳንድ ቦታ ላይ በካርታም ሰርተውት ግርግዳ ላይ ለጥፉት ነበር አንዳንድ የነሱ አካባቢዎች ላይ። እኛ ከተመሰረትን ጊዜ ጀምሮ በተለያየ ጊዜ ይሄ ጥያቄ እንደ ድርጅትም በግለሰቦችም ይነሳ ነበር። ይሄንን ጉዳይ ህዝቡ ነው መወሰን ያለበት። በህዝበ ውሳኔ በኋላ ዴሞክራሲያዊ ሁኔታ ሲፈጠር ጥናት ተደርጎበት ህዝቡ ወስኖ የሚያየው ጉዳይ ነው እንጂ እናንተ ካሁኑ ይሄንን በካርታ ጭምር ወስናችሁ ከዚህ መለስ ነው ከዚህ መለስ ነው ብላችሁ ማስተማርና ማመንም ያለባችሁ አይመስለንም ትክክል አይደለም ይላል እንነጋገር ነበር። ከተወሰነ ጊዜ በኋላ ግን በተለይ ደግሞ በህወሓት ውስጥ የማርክሲስት ሌኒኒስት ኃይል ተደራጀ ከተባለ በኋላ ይሄ እንደማስተውሰው እንግዲህ በ1976 ወይ 77 አካባቢ ሊሆን ነው በኢትዮጵያ አቆጣጠር በእኛም ውስጥ በሄደን ውስጥ የማርክሲስት ሌኒኒስት ኃይል ጉዳይ ሲነሳ ያን ጊዜ ነገሩ ተነስቶ እነሱም እንደ ማርክሲስት ሌኒኒስት ኃይል ይሄ ነገር በኋላ በህዝቡ ይወሰናል የሚል ስምምነት ላይ እንደተደረሰ እንደነበረ ነው ማቀው። እኛ ደግሞ ያኔ ይሄደን ተብሎ ህብረ ብሔራዊ ድርጅት ስለነበረን በአጠቃላይ በጉዳዮች ላይ ነበር የምናተኩረው። ከዚህ በተጨማሪም የዚህ ማርክሲስት ሌኒኒስት ኃይሉ እንደ አንድ ኃይል ይታይ እንደነበረ እነኚህ ጉዳዮች ለኛ መለስተኛ ጉዳዮች ናቸው እና በኋላ የሚፈቱ ናቸው ተብሎ አደረ በዛው። በኋላ እንግዲህ የሽግግር መንግስት በተቋቋመበት ጊዜ ደርግ ከዚህ በፊት ያቋቋመው የብሔረሰቦች ጥናት ኢንስቲትዩት የሚባል ነበር እና ይሄ አሁን ክልሎች ተብሎ የተከለለው አከላለልና አደረጃጀቱ በኢትዮጵያ ውስጥ ያሉት ብሔሮችና ብሔረሰቦች ቋንቋቸው ባህላቸው እንዴት ነው በሚል ከብሔረሰቦች ጥናት ኢንስቲትዩት በተገኘ መነሻ ዛም የነበሩ ሰዎች ጨምረው እንደማስተዋውሰው አቶ ዳዊት ዮሐንስ የሚመራው ወይም ደግሞ እሱ የነበረበት ጥናት ነበር ተደረገ የተባለው። እኔ እንኳን በቀጥታ አልነበርኩበት። በኋላ እንግዲህ በውጤቱ ይሄ አሁን የተከለለው አከላለል ነው የመጣው። ከዚህ አከላለል ጋር መጀመሪያ ህወሓት ያምንበት የነበረው አለውሃ ምላሽ የሚለው ወልቃይት ጠገዴን ጨምሮ እሱ ትግራይ ተብሎ ተወሰነ። ገና ህገ መንግስቱ ሳይጸድቅ በፊት አቶ መለስ ሲመሩት በነበረው የሽግግር ምክር ቤት ውስጥ ይሄ ጉዳይ ተነስቶ ተወሰነ። ከዛ በኋላ እንግዲህ ህገ መንግስቱም ላይ የኢትዮጵያ የክልሎች ካርታ ተብሎ በህገ መንግስቱ መጽደቅ ጊዜ ጸደቀ። ነገር ግን በጸደቀበት ጊዜም ሆነ ያ ጥናት ከብሔረሰቦች ጥናት ኢንስቲትዩት መነሻነት የተደረገ የተባለው ጥናት ለአካባቢው ህዝብ ቀርቦ ህዝበ ውሳኔ አልተደረገበትም። ህዝቡም ይሁንታውን አላገኘም በየትኛውም ወገን በየትኛውም አቅጣጫ። እንግዲህ ታሪኩ ላይ ባጭሩ ይሄንን ይመስላል። ከዚህ ስንነሳ ይሄ አሁን የተነሳው የወልቃይት ጥያቄ ተገቢ ምላሽ ሊያገኝ የሚገባው ጥያቄ ይመስለኛል። በበኩሌ በዛ ወቅት እንዳነሱት በጥናትን ተመርኩዞ ነው ወደ ፓርላማ የቀረበው። ከዛ ባሻገር ፓርላማው ላይ ጸድቆ ከአማራው ክልል ወደ ትግራይ ክልል ሄዷል። ሂደቱ ያን ነበር የሚመስለው ቀደም ሲል። በዛ ወቅት በአዲን የአማራው ክልል የአማራው ህዝብ ተወካይ ነበር። ቀርቦ የነበረ ተቃውሞ ነበር በአዲን በኩል የዛ አይነት አከላለሎችን ከአንዱ ክልል ወስዶ ወደ ሌላው የማዘ ዋወሩን የወልቃይት ጠገዴን ጉዳይ አቋሙ ምን ነበር? በወቅቱ በፓርላማው ላይ በኦፊሻል ሲነሳ የሰጠው ድምጽ የተቃውሞ ማዕቀብ ወይስ ድጋፍ ነበር? በወቅቱ ይሰሙ የነበሩ አንዳንድ ቅሬታዎችና ተቃውሞዎች ነበሩ። እንግዲህ ምክር ቤት ውስጥ እንዴት ባለ መንገድ እንደተካሄደ እንኳን ዝርዝሩን አላውቀውም፣ እኔ አልነበርኩም ያበጸደቀበት ጊዜ። ነገር ግን እንደ ድርጅት መጀመሪያ ሂደን ነበርን፣ በኋላ በአዴን ሆነ ድርጅቱ። ይሄን ያህል እኔም በነበርኩበት ጊዜ ቢሆን እንደ ትልቅ ጉዳይ አንስቶ ተቃወመበት ጊዜ በግለሰብ ደረጃ ቢኖርም እንደ ድርጅት ተቃውሞ የቀረበበት ጊዜ አልነበረም። አንድ ጊዜ በአዴን ጉባኤ ላይ ጥያቄው እንደተነሳ እና ይሄ ነገር በአግባቡ መያዝ እንዳለበት እንደተነሳ ትዝ ይለኛል፣ አስታውሳለሁ። ነገር ግን በሌሎች ጉዳዮችም እየተዋጠም በደንብ በአግባቡ የተነሳ አልነበረም። በተለይ ደግሞ መጀመሪያ ገና በረሃይ ያለን በተስማማንበት ህዝቡ በመረጠበትና ህዝቡ ድምፁ በተሰማበት ዴሞክራሲያዊ ሁኔታ
መወሰን አለበት እንጂ ካሁኑ መወሰን የለበትም የተባለው ተግባራዊ አልሆነም። እና አንዱም እንግዲህ እኔንም ጨምሮ አንደኛው በአዴን በደንብ ይሄንን ጉዳይ ያላነሳበት ሁኔታ ይሄ ይመስለኛል። መጀመሪያው ኢህዴን እንደ ህብረ ብሔር ድርጅት ስለሆነ ይሄ የውስጥ አከላለል ጉዳይ በሀገራዊ ዲሞክራሲ በአጠቃላይ የሚፈታ ጉዳይ ነው በሚል የታለፈ ነበር። በኋላ ግን ኢህዴን ራሱ ወደ በአዴን ሲለወጥ ይህንን ጥያቄ በአግባቡ የተነሳበት ጊዜ አልነበረም። አንዱም ችግርና ስህተት እዛ ላይ ይመስለኛል። ያንን ለማድረግ ከሌሎች የአጋር ፖለቲካ ድርጅቶች ጫና ስለነበር ነው? በተለይም ከህወሓት በአዴን ላይ ወይስ እንደ ድርጅት በአቋም ደረጃ ያልወሰድ ያልቻሉበት ዋነኛ ምክንያት ምን ነበር? በዛን ጊዜ በጊዜው ይሄን ያህል ይደርሳል ተብሎም አልተገመተም ነበር። ትኩረትም ያለ መስጠት ጉዳይ ነው። ግልጽ የሆነ ጫና እንኳን አልነበረም። ነገር ግን ያው በተዘዋዋሪ መንገድ ብዙ ጫናዎች ነበሩ። በህወሓት በኩል ነገሩ የተወሰነ ስለሆነ በሚል ኦልሬዲ ብዙ ሰዎቻቸውንም ድርጅታዊ መዋቅሮችም ምኖችም ማስፋፋት ጀመሩ። እኔ በጊዜው ችግር ይሆናል በኋላም ቢሆን የማይፈታ ወይም ከባድ ችግር ይሆናል ተብሎ የተገመተም አይመስለኝም። እኔ በራሴ ሳይሆን ጠቅላይ ሚኒስትሩም እንደተናገሩት በእርሶም እንደተከታተሉት ይህ ጉዳይ ትኩረት ሰጥቶታል። የማንነት ጥያቄና የድንበር መካለሉ ጉዳይ በክልል ባለስልጣናት ደረጃ እንዲፈታ ይደረጋል ብለዋል። በእርግጥ የወልቃይት ህዝብ ያቀረበ ያለው እኛ ማንነታችን ወደ አማራ ነው እና ወደ አማራው ክልል መመለስ አለብን የሚለው እውን ይሆናል? የዛ አይነቱንም ምላሽ ያገኛል የሚል እምነት አለ በእርሶ ዘንድ? ካልሆነስ ይህ ጉዳይ በምን መልክ ነው ሊፈታ የሚችለው የሚል አታያ ያለ በእርሶ ዘንድ? አሁን የኢህአዴግ ምክር ቤት ወሰነ የተባለውም ጠቅላይ ሚኒስትሩም ተናገሩ ከተባሉትም የችግሩን በተለይ የወልቃይትን ጥያቄ በሚመለከት ሁለት ስህተቶች ያሉት ይመስለኛል። አንደኛው ስህተት ችግሩን የአማራና የትግራይ ክልል ችግር እነሱ በጊዜው ስላልፈቱት ብሎ ማዕከላዊ መንግስት ወይም ደግሞ የኢህአዴግ አካል ችግሩን ወደ ሌሎች የመጣል ሰበብ ስህተት ነው ይመስለኝ አንደኛ። ሁለተኛ ጥያቄው ወደፊትም የሚፈታው የትግራይ ክልል ኃላፊነቱን ወስዶ ይፈታዋል የሚል አፈታት ነው የተሰጠው መግለጫ። ይሄም ሌላ ስህተት ነው ይመስለኝ። ምክንያቱም ጥያቄው ራሱ የተነሳው በትግራይ ክልል ላይ ነው። የትግራይ ክልል ወልቃይትና ሌሎችንም አካባቢዎች ያለ አግባብ ከልሏል እና ይሄ ደግሞ ተገቢ አይደለም፣ እኛ ትግራይ ክልል ሳንሆን አማሮች ነን የሚል ጥያቄ ነው እና ይህንን ጥያቄ ለዛው ጥያቄው ለተነሳበት አካል እንዲፈታ መስጠት አግባብ አይመስለኝም። ሁለተኛው ችግር ይሄ ነው። ሶስተኛ፣ ከዚህ በፊት እንደማስታውሰው እንደዚህ አይነት ጥያቄዎች በሌሎች አካባቢዎች በሚነሱበት ጊዜ የፌዴሬሽን ምክር ቤት የሚባለው አንዱ ስራው ይሄ ነው፣ ዋናው ስራው። በህገ መንግስቱም በተግባርም ከዚህ በፊት የነበረው ኤክስፒሪየንስ እንደዚህ አይነት ጥያቄዎች ወደ ፌዴሬሽን ምክር ቤት ይቀርቡና የፌዴሬሽን ምክር ቤቱ አጥንቶ አንድ አይነት ውሳኔ ሲሰጥ ነው የሚታወቀው። በህገ መንግስቱም ያለው ይሄ ነው። ይሄኛውን ጥያቄ ግን ለምን በህገ መንግስቱ መሰረት በተገለጸው አማካይነት ሊመሩት እንዳልቻሉ የሚያስገርም ነው። ከዚህ በመነሳት ጥያቄውን በትክክል ሊፈቱት ይችላሉ የሚል አስተያየት አሳድረዋል ብዬ አላምንም። በበኩሌ ገና ከጥያቄው አተያይ ጀምሮ ትክክለኛ አያያዝ አይደለም እየተያዘ ያለው እና ነገሩን በትክክል ይፈታል ለመፈታት የሚያስችል በር ተከፍቷል ብዬ በበኩሌ አላምንም፣ አይመስለኝም። የህዝብ ጥያቄ ምላሽ ካላገኘስ የሚያስከትላቸው መዘዞች ምን ሊሆኑ ይችላል የሚል ስጋት ይኖራል ለወደፊቱ? እኔ ይህንን ጥያቄ ሰፋ አድርጌ ለማየት ነው የምሞክረው። አሁን የወልቃይት ጥያቄ የሚባለው እርግጥ የህዝቡ ጥያቄ ነው፣ ነገር ግን ዋናው ጉዳይ እሱ አይመስለኝም። ከዚህ ቀደም ብሎም እንደዚሁ በኦሮሚያ ክልል ህዝቡ ጥያቄ አንስቷል። የመሬት ጥያቄ አንስቶ ብዙ ሰው ሞቷል፣ ብዙ ችግር ተፈጥሯል። አሁንም ዋናው መሰረታዊ ጥያቄ እሱ ብቻ አይመስለኝም። እሱ ትክክለኛ የህዝብ ጥያቄ ሆነው እነዚህ ጥያቄዎች ነገር ግን በየቦታው እየታዩ ያሉት ጥያቄዎች፣ ጉዳዮች እና የተከተሉትም ችግሮች ስረ መሰረታቸው ምንድን ነው ብሎ ማየት ነው የሚጠቅም የሚመስለኝ። ከኦሮሚያ ክልል ከተነሳው ጥያቄም በፊት እንዲሁ የጋምቤላ ህዝቦች እኮ የመሬት ጥያቄ አንስተዋል። የጋምቤላ ህዝብ ለባለ ሀብቶች አላግባብ ተሰጠ በሚል በብዙ ሺዎች ሄክታር የሚቆጠር መሬት ተሰጥቶ ህዝብ ተፈናቅሎ በዛ ምክንያት የተነሳ
ችግር ነበር። ህዝቡም ጥያቄ አንስቶ ነበር። ህዝቡም ሞቷል። በቤንቻንጉልም እንደዚሁ ተነስተዋል። ይሄ የመሬትና የነጻነት ጥያቄ ቀደም ብሎም የነበረ ነው፣ ግን የባሰ የተባባሰ መጥቶ አሁን ላይ ተደርሷል። እና ትንሽ ሰፋ አድርጎ ማየት የሚያስፈልግ ይመስለኛል። እኔ ችግሩን ለመፍታት ከተፈለገ የወልቃይትንም የኦሮሚያንም የሌሎቹንም ቀደም ሲል የተነሱንም ሁሉ ጥያቄዎች መልስ በሚችል መንገድ ማየት ይመስለኛል የተሻለም ይሆነው። በዚህ መንገድ ሳየው ደግሞ በፖለቲካዊ አመለካከት መሰረት አሁን አገራችን ህዝቡ መንግስቱም ያለንበት ሁኔታ በአንድ በኩል ህዝቡ እምቢ ያለበት ሁኔታ ነው። በነበረው ሁኔታ በነበረው መንገድ አልገዛም ብሎ እንደውም ብዙ ቦታዎች ላይ በግልጽ በቃኝ ያለበት ሁኔታ እየተፈጠረ ነው፣ ተፈጥሯል። ይሄ የተፈጠረው ደግሞ በአሁን በወልቃይት ጉዳይ ላይ ብቻ አይደለም። እየተከማቸ እየተደራረበ በመጡ የነጻነት የዴሞክራሲ ጥያቄዎች ምክንያት ነው። አሁን ህዝቡ ቢማለቱ የሚገለጠው ኢህአዴግም መንግስትም የሚሰጠውን ፕሮፓጋንዳ በጭራሽ አይቀበልም። መግለጫዎችን አይሰማም። ነገሮች አያሳምኑትም። በጣም የሚገርመው ህግና ስርዓቱ ራሱ አይገዛኝም፣ በቃ አላምንህም፣ ለአንተ ህግና ስርዓትም ልገዛ ፈቃደኛ አይደለሁም ያለበት ሁኔታ ነው። ከዚህ አልፎ በኦሮሚያም በአማራ ክልልም የምናየው ነገር ህዝቡ ሌላው ቀርቶ በኃይል እንኳን መንግስት ሲጋፈጠው ኃይልህንም ቢሆን አልፈራም ያለበት ሁኔታ ነው። በህዝቡ በኩል እንደዚህ አይነት ደረጃ ላይ ተደርሷል። በሌላ በኩል ደግሞ በመንግስት በኩል ብናየው መንግስት ከዚህ በፊት የሚጠቀምባቸውን መንገዶች፣ ዘዴዎች በሙሉ እየተጠቀመም ነገር ግን የህዝቡን ጥያቄዎች ሊመልስ አልቻለም ብቻ ሳይሆን ህዝቡን በነበረበት ሁኔታ በማስተዳደር መቀጠል አልቻለም። ኃይልም ድረስ ተጠቅሞ አልቻለም። አሁን እንደምናየው ሰራዊት እያሰለፈ በኦሮሚያ ክልልም በዚህም ሰራዊት እየተላከ እዝ እየተሰጠ ሰዎች ይሞታሉ። ከወታደሮችም እንደዚሁ ይሞታሉ። ከህዝቡ ደግሞ በተለይ እየተገደሉ ነው በብዛት። የጦር ኃይል እየተጠቀመም ህዝቡ ግን አይ የጦር ኃይል ብትጠቀምም አልቀበልህም እያለ ነው። በአንድ ቃል መንግስት ህዝቡ በመንግስት ላይ አመኔታ ያጣበት ሁኔታ ነው አሁን ያለው። ይሄ ሁኔታ ሌላ የሚፈጥረው እንደውም እኔ ፈጥሯል ብዬ የምጠረጥረው አንድ ሁኔታ ደግሞ አለ። ያም ሁኔታ ምንድን ነው? ይሄንን ነገር እንዴት ነው የምንፈታው መፍታትስ የሚኖርብን በሚለው ጥያቄ ላይም የኢህአዴግ መሪ አካላት ወታደራዊ አካሉንም ጨምሮ ወታደራዊ መሪዎችንም ጨምሮ የሲቪል መሪዎችንም የኢህአዴግንም ምክር ቤት በሙሉ በጉዳዩ አፈታት ላይ አንድ ቁመና ይዘው የማይገኝበት ሁኔታ ይፈጥራል ብዬ አምናለሁ። ምክንያቱም በህዝቡና በመንግስት መሀል ያለው አመኔታ ስለጠፋ እና ቅራኔው ስለተባባሰ በገዢዎቹ መካከልም ይሄ ሁኔታ ልዩነትን መፍጠሩ አይቀርም የግድ ነው። በዚህ እንሂድ በዚያ እንሂድ በሚለው ጉዳይ ላይ አንድ ላይ ሊቆሙ የማይችሉበት ሁኔታ መፍጠሩ አይቀርም። አጠቃላዩ የሀገሪቱ ሁኔታ ይሄንን ነው የሚመስለው። ይሄ ደግሞ የመነጨው በፖለቲካዊ ፖሊሲዎቹ፣ ኢኮኖሚያዊ ፖሊሲዎቹ፣ በዴሞክራሲ ጥያቄዎች፣ በነጻነት ጥያቄዎች፣ በእነዚህ ላይ ህዝቡ ለውጥ የሚፈልግ መሆኑን ያመለክታል። እስካሁን የተሄደበት መንገድ እስካሁን የተሄደበት ዘዴ በፖለቲካዊ አስተሳሰብ ሲታይ እንትን አድርጓል፣ ጊዜውን ጨርሷል፣ ወይም ደግሞ የህዝቡን ጥያቄ አልፈታም፣ ህዝቡ ሳትስፋይድ አይደለም። ስለዚህ ሁኔታው ለውጥ፣ አንድ መሰረታዊ የሆነ ለውጥ የሚጠይቅበት ጊዜ ነው። እንደዚህ አይነት ወቅት ላይ ነው አሁን የደረስ ነው ብዬ ነው የማየው። አሁን እንዳሉት በእርግጥ በህዝብ በኩል ገፍቶ የመጣ ለውጥስ የለውጥ ጥያቄ ተነስቷል። በመንግስት በኩል እንደዚሁ ግልጽ የሆኑ ምላሾች የሉም። ይህ ባለበት ሁኔታ ውስጥ በአንድ በኩል አንዳንድ ወገኖች ይህንን አሁን የተፈጠረው የህዝባዊ ንቅናቄ በወቅቱ ላለው ገዢ ስርዓት ለመንግስት እንደ አንድ ጥሩ መልካም አጋጣሚ እድል ሊቆጠር ይገባል፣ የህዝብን ጥያቄ ምላሽ በመስጠት ራሱን ከራሱ ውድቀት ሊያድን ይችላል፣ ምናልባትም ይሄ ለኢህአዴግ የመጣ አንድ ጥሩ አጋጣሚ ነው ከተጠቀመበት ብለው የሚሉ ወገኖች አሉ። በሌላ በኩል ደግሞ የለም፣ ይሄ እንደ አደጋም ሊታይ ይችላል፣ አልፎ ተርፎም እንደውም ሁኔታው ተባብሶ ከሄደ በመንግስት በኩልም አስቸኳይ ምላሽ ካልተሰጠ ወደ ሀገሪቷ ወደ መበታተንም ትደርስ ትችላል የሚል ስጋት ደግሞ የሚያንጸባረቁ አሉ። በአደጋ እርሶስ እንዴት ያዩታል? ይሄን በጥሩ በመልካም አጋጣሚነት ለሀገርም ለህዝብም ለሀገርም ሆነ ለህዝብ ለመንግስት፣ ወይስ በሌላ በኩል እንደ አደጋ በሀገሪቷ ላይ እንደተደቀነ አድርገው ይመለከቷል? በምን መልክ ነው የእርሶ አስተያየት? መልካም አጋጣሚ ወይስ የአደጋ ጊዜ?
ማንኛውም ቀውስ ሁለቱን መንግዞም ይመጣ ይመስለኛል። ይሄ በግለሰብም ይሰራል፣ በድርጅትም ይሰራል፣ በሀገርም ደረጃ ይሰራል። የቀውስ ሁኔታ በሚፈጠርበት ጊዜ ሁልጊዜ መንታ መንገዶች ይመጣሉ፣ ይተቀናሉ። በግለሰብም ደረጃ እንኳን ብታየው አንዳንድ ጊዜ በህይወታችን ውስጥ አስቸጋሪ ሁኔታዎች፣ የቀውስ ሊባሉ የሚችሉ ሁኔታዎች ሲፈጠሩ ሁልጊዜ የተለያዩ አማራጮች በሮች ይከፈታሉ። በድርጅትም እንደዚሁ ነው፣ በሀገርም እንደዚሁ ነው። አሁን ያለንበት ሁኔታ ለሁሉም ድርጅቶች ለኢህአዴግም ለመንግስትም በአንድ በኩል፣ ተቃዋሚ ነን ለሚሉት ድርጅቶችም በሌላ በኩል፣ ለህዝቡ እንደዚሁ አማራጭ መንገዶች በተለይ ደግሞ ሁለት ዋነኛ አማራጭ መንገዶችን የከፈተበት ወቅት ነው። መጀመሪያ በመንግስትና በኢህአዴግ ላይ ላተኩርና ይሄ ወቅት ኢህአዴግ ቢያውቅበት እና ትክክለኛውን አቅጣጫ ይከተል እንደ እድል እንደ መልካም አጋጣሚ ሊጠቀምበት የሚችል ሊሆን ይችላል ነው ምለው ነው። ነገር ግን ይሄንን ለመጠቀም አእምሮ ያስፈልጋል። የአእምሮ ለውጥ ያስፈልጋል። የአእምሮ ለውጥ ማለት ያስተሳሰብ ለውጥ ያስፈልጋል። እስካሁን ድረስ ለ25 አመት የመጣውን አእምሮ ይዞ መቀጠልና አዲስ ነገር እንዲመጣ ወይም ደግሞ ኦፖርቹኒቲ ወይም እድል ወይም ጥሩ አጋጣሚ እንዲሆን ማድረግ ቀውሱን አይቻለም። ይቻላል አይመስለኝም። አንድ ሳይንቲስት አንድ ጊዜ ይሄንን ሁሉ ችግሮች ተደረደሩለትና ይሄን ሁሉ ችግር መፍታት የሚቻለው እንዴት ነው ብለው ተጠየቀ። መልሱ በጣም ይገርመኛል። ችግሮቹን መፍታት የሚቻለው መጀመሪያ ችግሮቹን የፈጠረውን አእምሮ መለወጥ ሲቻል ነው ብሎ መለሰ። ችግሩን በፈጠረው አእምሮ በራሱ ችግሮችን መፍታት አይቻለም። ችግሩን የፈጠረውን አእምሮ መጀመሪያ መለወጥ ያስፈልጋል። ችግሩን የፈጠረውን አእምሮ መለወጥ ሲቻል ያንን ቀውስ ለጥሩ መጠቀም ይቻላል። ይሄ ለማንም ይሰራል፣ ለኢህአዴግ ደግሞ አሁን በተለይ ይሰራ ይመስለኛል። ነገር ግን ይህንን ልብ ብለው ሊመለከቱት ይገባል። በመጽሐፍ ቅዱስ በነገራችን ላይ የእግዚአብሔር ቃልም ይህንን ነገር በተደጋጋሚ ያነሳል። የአእምሮ ለውጥ ይለዋል። እሱ ነው አእምሮን መለወጥ፣ ልብን መለወጥ፣ ነገሮችን ቀውስም እንኳ ቢሆን ለጥሩ ለመጠቀም የሚያስችል ሁኔታ ይፈጠራል። ምን ማለት ነው? የአእምሮ ለውጥ ማድረግ ያስፈልጋል ስል ሺፍት ኦፍ ማይንድ ያስፈልጋል። የፓራዳይም ሺፍት ያስፈልጋል። አሁን በመንግስቱና በኢህአዴግ በተለይ በመሪዎቹ በኩል ቆም ብሎ ረጋ ብሎ ማየት ያስፈልግ ይመስለኛል። አንደኛ ለራሳቸው ለድርጅታቸውም ቢሆን ለመሪዎቹ ለራሳቸውም ቢሆን በተለይ ደግሞ ለህዝቡ ለኢትዮጵያ ለሀገር እና ለህዝብ ቢሆን ይሄ ቆመንለታል የሚሉትን ህዝብ በእውነት ለማገልገል እና በእውነት ደግሞ ላ ወደ ተባባሰ ችግር ውስጥ እንዳይገባ ለማድረግ ከተፈለገ ቆም ብለው የ25ቱን አመት ጊዜ ማየት አለባቸው። የ15 አመት ግምገማ አደረግን ብለው ነበር አሁን በቅርቡ። ነገር ግን የግምገማውን ውጤት ስሰማው በጣም ነው ያዘንኩት። ምክንያቱም የግምገማ ውጤት ምንም አይነት የአስተሳሰብ ለውጥ አምጥቶ አላየሁም። ወደፊት እንግዲህ ይመጣ እንደሆነ አያለሁ፣ እስካሁን አላየሁም። የአስተሳሰብ ለውጥ ማለት ምንድን ነው? እስካሁን የሄድንበት መንገድ ምን ይመስል ነበር? የፖለቲካ ፖሊሲዎቹ፣ የኢኮኖሚ ፖሊሲዎቹ፣ ግንኙነቶቻችን፣ የተከተልናቸው መንገዶች ምን ይመስሉ ነበር ብሎ አይቶ እነኛን በተለወጠ መንገድ ማካሄድ ማለት ነው። ዲፍረንስ በሚያመጣ መንገድ። አሁን እኮ እየተከተሉ ያሉት ልዩነት በሚያመጣ መንገድ አይደለም። ያንኑ የነበረውን አእምሮ ነው የቀጠሉት፣ የነበረውን አስተሳሰብ ነው የቀጠሉት የሚመስለኝ። ግን እውነታው የሚያሳየው ነገር እነኚህ የህዝብ ጥያቄዎችና አመጾች የሚያሳዩት ነገር ልማታዊ ዴሞክራሲ ተብሎ ወይም ልማታዊ መንግስት ተብሎ የተነደፈው ቲዮሪ በተግባር ውሎ ይሄ ተግባር ህዝቡን እንዳላስደሰተ ነው ያሳየው። እርግጥ ነው የተሰሩ ስራዎች በተለይ ኢንፍራስትራክቸርን መሰረተ ልማትን በሚመለከት የመሳሰሉ ነገሮች አሉ። ግን እዛ ውስጥ በዝርዝር አልገባም እንጂ እሱ ራሱ የራሱ ችግር አለው። ነገር ግን ህዝቡ ያም ሆኖ አሁንም ጥያቄ እያነሳ ነው፣ አልተደሰትኩም እያለ ነው። ስለዚህ እሱን ማየት ያስፈልጋል። አሁንም ድረስ አብዮታዊ ዴሞክራሲ ነው ትክክል የሚሉ ሰዎች አሉ፣ ከመሪዎቹ ከራሳቸው። አሁንም ድረስ የኢህአዴግ መመሪያ አብዮታዊ ዴሞክራሲ ነው። ልማታዊ መንግስት፣ ልማታዊ ዴሞክራሲ የሚለው ቲዮሪ የአብዮታዊ ዴሞክራሲ ተቀጥላ ነው፣ ሌላው ገጽታ ነው። ይሄ ምን ያህል ሰርቷል ብሎ ማየት ያስፈልጋል። የምንከተለው የኢኮኖሚ ፖሊሲ ምን ያህል ሰርቷል ብሎ ማየት ያስፈልጋል። በሌሎች የፖለቲካ ድርጅቶች ላይ የተከተልነው ፖሊሲ፣ በዲሞክራሲያዊ ጥያቄ፣ በሰብአዊ መብት ጉዳይ ላይ የተከተልናቸው ፖሊሲዎች ምን ይመስላሉ? ለውጥ አያስፈልግም ወይ ብሎ ማየት ማሰብ ያስፈልጋል። ይሄንን አይነት የአእምሮ ለውጥ ሲመጣ ነው ክራይሲሱን ወይም ደግሞ ይሄን ያለውን ችግር በመልካም ሁኔታ መጠቀም የሚቻለው። ይህ ካልሆነ በዛው በነበረው አእምሮ እንቀጥላለን፣ በነበረው ፖሊሲ እንቀጥላለን፣ በነበረው አተያይ እንቀጥላለን የሚል ከሆነ መንግስት እና ኢህአዴግ
ግን ይሄንን ቀውስ ለመልካም ከመጠቀም ይልቅ መጥፎ ሁኔታ እንዲከተል ማድረጋቸው አይቀርም። የኢትዮጵያ ህዝብ ለውጥ ይፈልጋል እንጂ ቂመኛ ህዝብ አይደለም፣ በቀለኛ ህዝብ አይደለም። አደጋ ይመጣል ብለው አንዳንዶቹም ያስቡት የኢህአዴግ መሪዎች በቂም በቀል አደጋ ላይ ይጥለናል ብለው የሚያስቡ መሪዎች እንዳሉ አውቃለሁ። ነገር ግን እንደዚህ አይነት ከራስ ያላለፈ ሐሳብ ከማሰብ ይልቅ እኛ የፈለግነውን እንሁን፣ የኢትዮጵያ ህዝብ ሰላም ይሁን፣ እንደዚህ አይነት ያስተሳሰብ ለውጥ ያስፈልግ ይመስለኛል። ምክንያቱም እነዚህ ሰዎች እኮ ብዙዎቹ በተለይ ቀደም ሲል የነበሩትም አሁን ካሉትም አንዳንዶቹ ጭምር ለህዝብ ብለን ወጥተን ህይወትን እስከ መስጠት ድረስ የተሰለፉ ሰዎች ነበሩ ቀድሞ። እና ያንን ማሰብ ያስፈልግ ይመስለኛል። ከታች ያሉት የኢህአዴግ አባላት ብዙዎቹን ቃለሁ፣ አንዳንድ ጊዜ ምድል ባገኘው ጊዜ አነጋግራቸው ነበር፣ አነጋግሬያቸዋለሁ። ለውጥ ይፈልጋሉ። በነገራችን ላይ በድሮው መቆየት እንደሌለባቸው ለውጥ እንደሚያስፈልግ አብዛኛዎቹ ይገባቸዋል። ነገር ግን ይሄንን መምራት የሚችለው ደግሞ ከላይ ያለው መሪው ነው። ይህንን ነገር ተረድቶ ለሰላምና ለእርቅ ሲባል ለፍቅር ሲባል የሚከፈል መስዋዕትነትም ካለ ተከፍሎ እኔ ደግሞ የሚኖርም አይመስለኝም ይህን ያህል የሚያሰጋ እውነተኛው ነገር ቢያዝና የሰላም መንገድ ቢመረጥ የሚያሰጋም ነገር ያለ አይመስለኝም። በዚህ ኢኮኖሚያዊም ፖለቲካዊም ስነ አእምሯዊም ደረጃ ነው መታየት ያለበት። በእነዚህ ደረጃዎች ነው የአስተሳሰብ ለውጥ መምጣት ያለበት፣ የአእምሮ ለውጥ መደረግ ያለበት። ፓራዳይም ሽፍት የምለው በእነዚህ የሚመጣውን ለውጥ ነው፣ በሁሉም መስክ፣ በተለይ ደግሞ በመሪዎቹ ላይ። እግዚአብሔር መጀመሪያ የሚመለከተው መሪዎችን ነው። የመሪዎች አስተሳሰብ በመልካም መንገድ እስከሄደ ድረስ የእግዚአብሔርም እርዳታ ይጨመርበታል። በሌላ በኩል ግን ይሄ አሁን የሚገፉበት መንገድ ሰራዊት እያሰማሩ የበለጠ ህዝብ እየተገደለ የበለጠ ተኩስ እየተተኮሰ ሰላም እየጠፋ በሚሄድበት ጊዜ ከሁሉም በፊት ለራሳቸውም ጥሩ የሚሆን አይመስለኝም። ሌላው ቀርቶ በእግዚአብሔር አይን እንኳን ስናየው እግዚአብሔር መንግስትን የሚፈቅድበት ሁኔታ ቢኖርም፣ ነገር ግን መንግስት ለጽድቅና ለፍትህ እንዲቆም ደግሞ ይፈልጋል። ለጽድቅና ለፍትህ አልቆምም እስከተባለ ድረስ ደግሞ ይሄ ነው ችግሩ። አሁን በኢትዮጵያ ውስጥ ጽድቅና ፍትህ በመንግስት አምድነት ወይም መሰረትነት አለመኖሩ ነው ችግሩ። እግዚአብሔር ራሱ መዳኘት ይጀምራል፣ እግዚአብሔር ራሱ መፍረድ ይጀምራል። ይሄ ለራሳቸው ነው። ሌላው ግን ለህዝቡም ሰው ይሞታል፣ ደም ይፈሳል። የሚደማማው እና የሚገዳደለው የአንድ ሀገር ህዝብ ነው። ወታደሩም ቢሆን ኢትዮጵያዊ ነው። ሌሎቹም ህዝቡም ያው ህዝብ ነው፣ የኢትዮጵያ ህዝብ ነው። እርስ በእርስ ነው መገዳደሉ። ይሄ ደግሞ የራሱ ችግር አለው። በነገራችን ላይ ከዚህ ከሰሞኑ ሁኔታ አንድ ስጋት የነበረኝ ግን ደስ ያለኝ ነገር አንድ ነገር አለ። እሱን መግለጽ እፈልጋለሁ። እሱም ምንድን ነው? በመንግስት ስር የተጠለሉ ሰዎች ሳይቀር መንግስት ራሱ በሚመልሰው መልስ ሳይቀር በተለያዩ ህዝቦች በተለይ ደግሞ በኦሮሞና በአማራ መካከል ችግር እየተፈጠረ ይሄ ነገር ወዴት ይሄድ ይሆን ወዴት ያመራ ይሆን እየተባለ ስጋት እንደነበረ አውቃለሁ። እኔ ራሴ ስጋት ነበረኝ። አሁን ከነዚህ እንቅስቃሴዎች በኦሮሚያ ከታየውም በአማራ ክልል ከታየውም እንቅስቃሴ ስመለከት ግን በሁለቱ ህዝቦች መካከል ህዝቡ ራሱ በሁኔታው በራሱ የተነሳ እየተቀራረበ እየተዋወቀ እየተከባበረ እኛ እርስ በርሳችን አንጣላም ወንድማማቾች ነን እያለ በማየቴ በጣም ደስ ብሎኛል። ይሄ ትልቅ ምልክት ነው ለሀገራችን። አንደኛው አሁን ያነሱት ጉዳይ አለ። ቀደም ሲልም እንደዚሁ የተነሱት ጥያቄዎች በጋምቤላም በሌሎችም በኦሮሚያም በአማራም ክልል የዚህ አይነት ጥያቄዎች፣ ህዝባዊ የመብት ጥያቄዎች ተነስተዋል። አሁን እንደጠቀሱት በተለይም በአማራና በኦሮሞ ኢትዮጵያውያን መካከል ስጋት ነበረኝም ወደ አቅጣጫ ያመራ ይሆን በሚል አንስተዋል። በተለያዩ መገናኛ ብዙሃኖችም የሚነገረው እንደዚሁ የአማራ ኦሮሞ እና የጋምቤላ የመሳሰሉት ነገሮች ናቸው። ይሄ በራሱ ስጋት ያሳደረባቸው ወገኖች አሉ በሌላ በኩል። ምክንያቱም ብሔራዊ አጀንዳ መሆኑ ቀርቶ ጉዳዮች ወርደው የአንድ ክልል ወይም የአንድ ብሔር ጉዳይ እየሆነ መጥቷል ሲልም ታች ወደ መንደርተኝነት እየወረደ ነውና በኢትዮጵያዊ ህዝባዊ መብቶች ጥያቄ አኳያ ፍሬም አልተደረገም ያለው እንቅስቃሴ። አማራ ክልል አንድ ነገር ሲሆን የአማራዎች ጉዳይ ነው ብሎ ሌላው አያገባኝም ይላል። ኦሮሚያ ውስጥ ሲሆን ሌላው እንደዚህ ይላል። የጋምቤላ ሲሆን ሌሎቹ እንደዚሁ ኮንሰርን የላቸውም። ስለዚህ የኢትዮጵያዊ አጀንዳ ተሸርሽሮ ምናልባትም ደብዝዞ ያለበት ሁኔታ ላይ ነው እና ይህንን ሪፍሬም ማድረግ አለብን ብለው የሚገፉ ወገኖች አሉ። በብሔራዊ መልኩ
መልኩ ችግሮቹ መፍትሄ እንዲገኝላቸው ካልተደረገ ባሁን ባለው ሁኔታ የክልሎችም የብሔሮች ጥያቄዎች ብቻ ተደርጎ ከተወሰደ ያስ ሙሉ በሙሉ ያለውን ህዝባዊ ጥያቄ ህዝባዊ ምላሽ ሊያስገኝ ይችላል? አሁንም ከዛ ከብሔር አመለካከት ህዝቡ አልወጣም ማለት ነው ወይስ እንዲወጣ ምን መደረግ አለበት? በምን መልኩ ነው ፍሬም መደረግ አለበት ቢሉት? በዚህ በአማራ ክልል በተካሄደው የህዝብ እንቅስቃሴና ኦሮሚያ በተካሄደው የህዝብ እንቅስቃሴ የታየው አንዱ የህዝቡ ብስል ነገር ቢኖር ህዝቡ እርስ በርሱ ለመጋጨትና ለመከፋፈል ያለ መፈለጉን በግልጽ አሳይቷል። ይሄንን በተለያዩ መንገዶች ገልጿል። ወንድማማቾች ነን፣ አንድ አገር ነን፣ አንድ ህዝብ ነን ብሎ ገልጿል። ይሄ ትልቅ እርምጃ ነው። የህዝቡንም ከተገመተው በላይ ያደገ መሆኑን ያመለክታል ህዝቡ ራሱ። ይሄ እንዳለ ሆኖ ጥያቄዎቹ ከአሁን በወልቃይት መልክ ይነሱ፣ በአዲስ አበባን በማስፋት መልክ ይነሱ እንጂ በነባራዊነታቸው ሲታይ ከዛ ያለፉ ጥያቄዎች ናቸው አሁን ምናያቸው። ይሄን ራሱን ያማራን ክልል የህዝብ እንቅስቃሴ እንውሰድ። አነሳሱ ከወልቃይት ተነሳ፣ ከወልቃይት ጥያቄ፣ ከወልቃይት ጉዳይ ተነሳ። ነገር ግን አሁን ከዛ አልፏል። አሁን ከዛ አልፎ እኮ የነጻነት ጥያቄ ሆነ ጉዳዩ፣ የዲሞክራሲ ጥያቄ ሆኗል፣ የመብት ጥያቄ ሆኗል። ጥያቄው ህዝቡ ራሱ አሁን ከዛ አልፎ እንዲያውም መንግስትን ራሱን አስተዳደሩን ወደ ለመቀበል ህጉን ስርዓቱን ወደ ለመቀበል ከዛም አልፎ የተመደቡትን አስተዳዳሪዎች ሁሉ እየሻረ የራሱን አስተዳዳሪዎች ጎበዝ አለቆች እየመረጠ አሳይቷል። ይሄ ከወልቃይት ጥያቄ ያለፈ መሆኑን ያመለክታል። ቀደም ሲል በኦሮሚያ የተነሳውም የህዝብ ጥያቄ ቢሆን መነሻው አዲስ አበባ ሆነ እንጂ በኋላ እኮ በሂደት የመሬት ጥያቄ ሆኗል። የመሬት ጥያቄ ደግሞ የዲሞክራሲ ጥያቄ ነው፣ የነጻነት ጥያቄ ነው፣ የመብት ጥያቄም ሆኗል። አሁን ደግሞ ሁሉም ጋር ሰዎች ሞተዋል። ከዚህ ጋር የተያያዘ አገራዊ ጥያቄ ነው የሆነው። በኦሮሚያና በአማራ ክልሎች ያለው ህዝብ አብዛኛ ህዝብ ነው። ይሄ ህዝብ ያነሳው ጥያቄ አገራዊ ጥያቄ መሆኑ ግልጽ ነው። አንድ ይሄ አለ። ሁለተኛ ምን መደረግ አለበት በሚለው በመንግስት በኩል ይሄንን ተራ የአካባቢ ጉዳይ አድርጎ ከማየት አልፎ ቀደም ሲል እንዳነሳሁት ይሄ የሚጠቁመው መሰረታዊ የፖለቲካ የኢኮኖሚና የስነ ልቦና ጥያቄዎችን ስለሆነ ጉዳይን ስለሆነ በዛ ደረጃ ቢያይ ይሻለዋል፣ ለመንግስት ለራሱ ይመረጣል ባይ ነኝ። የፖለቲካ ድርጅቶቹ ደግሞ አሁን ጊዜያቸው ነው። በነገራችን ላይ ቀደም ሲል እንዳነሳሁት ይሄ ቀውስ ይሄ ሁኔታ መንግስትን ብቻ ሳይሆን የፖለቲካ ድርጅቶችንም ሊያነቃቸው ይገባ ይመስለኛል። ለሰላም ሲሉ የሚነቁበት ዋናው መንገድ ደግሞ አሁን ምንድን ነው? እነሱም ቢሆን አካሄዳቸውን አስተሳሰባቸውን ለዚህ ሁኔታ በሚስማማ መንገድ ቀይረው ሰላምን በሚያመጣ መንገድ አድርገው አንድ ሁለተኛ በመሐላቸው ያለውን ልዩነቶች ቻችለው ወደ አንድ መምጣት አለባቸው። ወደ አንድ በሚመጡበት ጊዜ ጥያቄው ከብሔር ከጎሳ ከአካባቢ ይወጣና አገራዊ መልክ ይዛል። ጥያቄው አገራዊ መልክ በያዘ ቁጥር ደግሞ በሰላም እና በተረጋጋ ሁኔታ ለማካሄድ አመቺ ይሆናል። ስለዚህ በሁለቱም በኩል ነው አሁን የሚጠበቀው፣ በመንግስትም በተቃዋሚ ኃይሎችና ድርጅቶችም ወይም ደግሞ ያገባናል በሚሉትም መካከል ይወሰናል ይሄ ነገር። በህዝቡ በኩል ያለው ሁኔታ አመቺ ነው አሁን ማለት ወደ መከፋፈል ሳይሆን ወደ አንድነት የሚያመጡ ምልክቶች ኦልሬዲ ታይተዋል። መንግስት ቀደም ሲል እንዳልኩት ያስተያየት ያስተሳሰብ ለውጥ ቢያመጣ ይሄንን እንደውም ሊጠቀምበት ይገባል። እኔ እስከምን ድረስ መሰለህ የማየው ይሄንን ነገር፣ እርግጥ ነው ኢህአዴግ ምክር ቤት ውስጣችን እናያለን፣ አደረጃጀታችንም እናያለን ምናምን ብለዋል። ይሄ እውነት ከሆነ መጀመሪያ ማየት ያለባቸው ይሄንን ሁኔታ ተጠቅመን ራሳችንን እንዴት አድርገን እንፈትሽ ብለው ድርጅቱን ራሱን መፈተሽ ነው። ድርጅቱን መፈተሽ በሚባልበት ጊዜ ድርጅቱን አሁን ካለበት በብሔር የተከፋፈለ ድርጅት ከማድረግ ይልቅ ድርጅቱን ራሱን ከድርጅታቸው ከራሳቸው ጀምሮ ህብረ ብሔራዊና አንድ ድርጅት የማድረግ እርምጃ ቢወስዱ ይበጃቸዋል ብዬ እመክራለሁ። አንድም ባረጉ ቁጥር ፌዴራላዊ አደረጃጀቱ አሁን ባለበት መልኩ ያመጣውን ችግር ለማየት ይረዳቸዋል። አንዱ ችግር የፌዴራላዊ አደረጃጀቱ ችግር ራሱ ነው። የብሔሮችና የብሔረሰቦች መብት ተጠብቆም ነገር ግን ፌዴራላዊ አከላለሉን እንዴት ብናረገው ይሻላል የሚለው አንዱ ሊታዩ ከሚገባቸው ፖለቲካዊ ጥያቄዎች አንዱ ነው። እሱን ለማየት ደግሞ ኢህአዴግ ራሱን መጀመሪያ ማየት አለበት። እስከማስታውሰው ድረስ በረሃ በነበርንበት ጊዜ የብሔር ትግሉ ነው ቅራኔው ነው ቀዳሚ ወይስ የመደብ ቅራኔው ነው ቀዳሚ በሚል በተለይ በዚህ
ኮሚኒስት ነን ስንል በነበረበት ጊዜ ይሄንን ጉዳይ እናነሳ ነበርና መጨረሻ ላይ ፖለቲካዊ ስምምነት የደረስንበት ነገር ምንድነው? ብሔራዊ ቅራኔው አሁን ዋነኛ ስለሆነ እሱን መጠቀም አለብን። ነገር ግን ይሄ ብሔራዊ ቅራኔ ብሔራዊ አደረጃጀት ለተወሰኑ ጊዜዎች ነው የሚቆየው። ከተወሰነ ጊዜ በኋላ ራሱን ወደ ህብረ ብሔራዊ አደረጃጀት ወደ አገራዊ ደረጃጀት መቀየር አለበት ብለን ነበር ምናስበው። እርግጥ ይሄን አላረግንም። እስካሁንም ድረስ ይሄው ለ25 አመት በዛው ቆይቷል። አንዱ ኢህአዴግ ቢያይ የሚበጀው የሚመስለኝ ይሄ ነው። ራሱን በዚህ መንገድ ካየ ፌደራላዊ አደረጃጀቱን መልክ ራሱ ለማየት ይረዳዋል። ቢያንስ መንገድ ይከፈትለታል ከሌሎቹ ቅድም ካነሳዋቸው ጥያቄዎች ጋር ማለት ነው። ልማታዊ መንግስት፣ ልማታዊ ዴሞክራሲ ከሚለው ጥያቄ ጋር፣ የኢኮኖሚ ፖሊሲውን የሚከተሉበት መንገድ፣ የሰብአዊና ዴሞክራሲያዊ መብቶች ላይ ያላቸውን ፖሊሲዎች ከነዚህ ጋር በተያያዘ። ወደ ጥያቄ እንደገና ለመመለስ ግን መንግስት በዚህ ዝግጁ ከሆነ ነው እንግዲህ። በሌላ በኩል ግን ያሉት የተቃዋሚ ድርጅቶች በተለይ በሀገር ውስጥ የሚገኙት ድርጅቶች ልዩነታቸውን አቻችለው በሀገራዊ ጉዳዮች ላይ ለማትኮር የሚያመቻቸውን ሀገራዊ አደረጃጀት ይዙ ጥያቄውን በሀገራዊ መልክ ለማቅረብ ይረዳቸዋል። በሰላማዊ መንገድ በሀገር ደረጃም ሰላም ለመፍጠር የሚያስችል ሁኔታ ይሆንላቸዋል። ስለዚህ የእነሱ አንድነት መፍጠር ሁኔታውን ወደ ሰላም ለማምጣት አመቺ ይመስለኛል። ይህን ሁሉ ብለን ግን ህዝቡ በተለይ በኦሮሚያና በአማራ ክልል ያየነው ሁኔታ የሚያመለክተው ህዝቡ በእርግጥ የበሰለ እንደሆነ፣ አንድነትን የሚፈልግ እንደሆነ ነው የሚያመለክተው። SBS radio